ምህረት ባላለው ከሚዛን አካባቢ ነው የመጣሁት እዚያብር ያደረገልኝ 2011 አካባቢ ምንም ባላውኩት መንገድ ከኔና ከኔ መሰል 45 ሰዎች ጋራ በአካባቢ ላይ በተፈጠረው ነገር እስር ቤት ገብተን ነበር ጌታ ስሙ ይባረክ እና መውጫም መግቢያም አልነበረም መፍቴም አልነበረም ምጮህም ምንም ብትል የሚሰማ ሰው አልነበረም እየጸለይኩ ነበርና የ45ቱን ሰው ስም ዝርዝር ዘርዝሬ ከኔ ጋር የሚያገለግል አንድ ፓስተር አለ በዛ ፓስተር አማካኝነት አፖስትል ጋር ላኩት ያው አሁን ፍለፊታችን ሚያዚያ 8 ነው ያ ፓስተሩ እንደመጣ አፖስትልን አገኘ አፖስትል ሚያዚያ 1 ላይ ነው ይህን ጸሎት የጸለየው ሚያዚያ 8 በዓሉን አብረን ውጭ እናሳልፋለን 45ቱም ይወጣሉ ብሎ ቃል አወጣ ፓስተሩ ተመልሶ እኔ ጋር ደርሶ አገኘኝ አፖስትል ሚያዚያ 8 በዓሉን አብራቹ አብረን ውጭ እናሳልፋለን ብሎኝ መጥቻል ብሎ ተናገረኝ ልክ ሚያዚያ 8 አንድ ቀን ሳልፍ 45 አንድ አመት ከ8 ወር ምናምን የታሰር ነው በ45ታችን መሃል አፖስትል ቃል አወጡ ሲልክ አንድ ሰው ሳይጎል አንድ ሰው እስር ቤቱ ሳይቀር 45ቱም ይወጣሉ ብሎ ተናገረ ለጌታ በደም ጨበጨበስ ሽሪሆ ቃላቴ ሱሪያዬ እንዲከበኝ አልቢዮ መከራው ሀኒን መቸገረኝ የማመርከው ጌታ እሱ ኤልሻዳይ ነው ከሁኔታው በላይ እግዚአብሔር ትልቅ ነው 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 እንቢያር ስግደም ለእርሱ ዛቻ አለም በረከከም የሚገዛኝ ያኔ ብቻ ቁልፋለው የሁሉም መክፈቻ ሲ ኢየሱስ ጌታ ሲ ኢየሱስ ጌታ ኢየሱስ ጌታ ለጌታ አለርታ ጭብጨባችሁ ከፍ ይበርሲ ከዚህ በላይ ሃሌሉያ እና 45ታችንም ሚያዚያ 8 ሳይሞላ ውጭውነን ባለው እናሳለፍን አዎ አንድ ሰው ሳይቀር እና በዛው እግዚአብሔርን ድንቅ ነገር ሲያደርግ አይቻለሁ አሁን ደግሞ እኔ እንደዛው የዛኔ ወንጀለኛ ቢያንስ ሰዎች ባቀነባበሩትና እነሱ ባሰቡት ወይም እድሜልክ ካልሆነ ከ25 አመት በላይ የሚያሳስር ክስ ነው እኛ ላይ ተመሰረተው እድሜልክ ወይም ካልሆነ ከ25 አመት በላይ የሚሆን ክስ ነው እኛ ላይ ተመሰረተው ያ ግን ያንን ሁሉ ውድቅ አደረጎ ያ በቆጣ ቃል መሰረት ሰዎች ሁሉ ሊመሰክሩ ወደኛ አዳራሽ ውስጥ ሲገቡ አፋቸውን ቆልፎ ዘክቶ እና ብዙ ሰዎች ያቀነባብሩት ቅንብብር ነውና ሰዎች ውስጥ ገቡና ሊመሰክሩ ሲሉ አፋቸው ሁሉ ተያዘ ምክንያቱም እነ ስላለ እና የሚገርም ጊዜ ነበር የእግዚአብሔር እጅ በጣም ይከብድ ነበር ወቅቱ ላይ ሰው የሚያቆን ሰው አላቅም እን ሰው ያላቅም እስከሚል ድረስ ነገር በውሸት ተሞልቶ ነው የገባው እንደዚህ ብለ ተመስክር ተብሎ ነው የገባው ነገር ግን አየነ እን ሰው ያላቅም አለ ኢየሱስ ጌታ ነው እና 45ታችን ያን ዝርዝር ልክ ወደ አፖስትል ልከን አፖስትል ቃል አወጥቶ 45ቱም ውጭ ይወጣሉ አብረን ፕሮግራም እናዘጋጃለን አብረን እናመልካለን ብሎ ቃል አወጣ 45ታችን ውጭ ሆን
أون جيتان بتأم يا مسجن كل جو تشاتين كار تلانتنا كينيا كار كنبور معبر سبوا تشاتين كار أنا أرلتا لجيتا كبر كزي بلاي يجبا وارتب تبا تشو كفي برسكي هاليلويا أنا ليلينياو يزان إنجدي إني بتأم ونجلينيا نينا سربي تجبا سوني زاري دموك زابير نعورون قلبتو زاكبابي يورا داستا داريوني هزبوني اغلى كرتوني اغلى يكبوان هلل تاجي سما ستر اوداجي ستر يسوسي كتفتل على امري سبابر تصرفني على تسيني يا ستر يسوس كتفت لال كمبر سبابر تصرفني على تسيني يا لبي لبي لورا وسكي للنجار جيتار قلني علي بزو من نجار أسوار قلني علي بزو من نجار يجزابرين أملاك النت يجزابرين تعلق النت يوم ما تأكل سويش كلاشو يجزابر إسكازي درس إسرار إزيوس بزو بالسلطان وش كلاشو بزو منجس رالا متاعلا قالوا سويش سويش كلاشو إجاشو بيشان نتويهون إجاشو نتويهون إجزابر بيتين يوم أنجلاي كنا أنتعاريونا بزو غفينيو تشالو اذا وستم اغزابير كانانته غار يونال امين انين مولو امنالو يسوس غيتا نو امين اهون اكوابيو لاي بتام هايلينيا سو ياقال انداندوش سوتش تاقالاچو بيسما اقالونا بتام اكوابيو سلام يلم منامن يلم تهولو بتام موكت نبرنا لك اني ودزي متچي بوتا لاي كونكو بالا اندزي يالكو بقى إيه إخزابير هوي إزي أكبابي لا يانته إيجي بيشا يكبد يمانم إيج يمانم يبالي سلطان أستايت يمانم تبابي نانين أواكي نين يميلو مورانوش أواكي وش أستايت عيسرا يانته إيجي بيشا يكبد بيات سالك أكبابي أهون سلام كوي بيكي ها ساهم ما بيسم تكون على كمينجي وينجليني أنا كيفونا تبلون يتأثرون؟ أون دوما إندانته أنا ثامن سو تيجي لمت بلو يكتما أستأذر هون؟ وينجليني؟ غواي كومو لقيت هامس سكن كبر؟ أنا تاچو كفي بل لقيت هكبرسي؟ هاليلويا! يمر يمي سما أملاك نالل؟ جم جم تاچو كفي برسي؟ زابير بسماي تبار زابير بمدر تبار تبارك يمي مسليل شوفانك في بالزلال زابير بسماي تبارك زابير بمدر تبارك تبارك يمي مسليل شوفانك في بالزلال I never did to the book of the Lord.
ጠላቴ አወጃለሁ ለጠላቴ ነግረዋለሁ በበጉ ፊት እቆማለሁ የድል ዜማ አዜማለሁ በሕዝቡ ፊት አቁሞኛ ራሴን በዘይት ቀብቶኛል አከብረ ዘንድ ይገባኛል አቤት نفتاتي أوجعل لك ساشب نكروال بباكو فيت أقوال يا درزي ما أزمال بهسف فيت أقوال راسم بزيت كبتوين أكبر زندي كفن أنا ارتاجم جباتشو لكي تاكبر كفي برسي هاليلويا باقا لفاسر بيكي እኛ እኮ የምናቀው በቃል ውስጥ ያለው ዮሴፍ ነው እውነት ነው ታሰረ እውነት ነው መጥቶ እንደዚህ ሆነ እውነት ነው የሚገርም ነው የገረመኝ እኔ ትንብቱ ቀኑ አስተውሳለሁ የመጣው ፓስተር መጥቶ ሲያጸልይ ጌታ እንደዚህ ሰዎች ይፈታል ይሾማሉ ከተማ ላይ ታዋቂ ሀብታሞች እንደሱ እንደሚሆኑ ብርቶች እንደሱ እንደሚሆኑ ዛሬ የታሰሩ ሰዎች በዚህ ቀን ይፈታሉ ተፈቶን ከተማ ላይ ተራሱ አይደለም የሚሆኑት ግማሹ በገንዘብ አሜን ግማሹ በጸጋ አሜን ግማሹ ደግሞ ተብሎ ነበር አልዋሽም ቀኑ አስተውሳለሁ በሰዓቱ ልጁ ያለቀሰ ነበር ያጸልየ ፓስተሩ ፓስተሩ ያጸልየ በጣም ያለቀሰ ነበር ምን ማንታ ትፍራ ይወጣለሁ ፋሲካ በዓሉን በቤታቹ ያከብራለሁ ያ ብቻ አይደለም ይሾማለሁ ያ ብቻ አይደለም ሀብታም ይሆናለሁ አሜን እስቲ አሜን አሜን ኢየሱስ ጌታ ነው አሜን ነው ወይ አስቡ ማለት ዳዲ እየተናገረ ያለ እየመጣ ይደውና ማለት አንድ አመት ከ8 ወር ነው የታሰሩት እሱ ሲናገር በትንሹ ከ25 አመት እስከ እድሜ ልክ ነው የሚታሰሩት እና አንድ አመት ከ8 ወር ሙሉ እዛ ያሳለፉ ሰዎች በአለ ራሱ እቤት እናት አባት ልጆች እዚ ልጆችና እና ሚስት ምን ይሆናሉ በአርሳት በጣም ነው ነገሩ የሚከብደው ነገር ግን ይሄ ሰውዬ አምኖ ፓስተሩን ወደ እግዚአብሔር ሰው ጋር ላከ ጽፎ ደብዳቤ ጽፎ ማለት ነው ቢኮዝ እግዚአብሔር ጣልቃ እንደሚገባ አምኗል አሜን አሜን ያ ፓስተር መጣ መንፈሳዊ አባቴ ቃል አወጣ እሱ በፍራት ውስጥ ነው ያለው አትፍራ እግዚአብሔር ጣልቃ ገብቷል እንዳለም እግዚአብሔር ያንን አደረገ ያን ብቻ አይደለም ፋሲካባን ውጪ እዛ ሆናችሁ ሳይሆን ወጣችሁ ከልጆቻችሁ ጋር ታከብራላችሁ አለ እንዳለው ያ ቃል ተፈጸመ ሃሌሉያ እሺ እስቲ አንዴ ይሄን ሰው እግዚአብሔር ስለሰጠን አንዴ እግዚአብሔርን አመስግኑልን ክብር ለእግዚአብሔር ይሁን አሁን እንዳለው ከኔ ጋር ያሉ ሰዎች ከኔና የተወሰኑ ጥቂት ሰዎች ብቻ ወደ መንግስተ ላፊነት ቦታ መጣን ግማሹ አሁን እዚህ አዲስ አበባ ኩጭ ብሎ ቡና ኤክስፖርት የሚያደርጉ አሉ። ግማሹ ከባባድ ቡና ልማት የሚያለሙ ሰዎች አሉ። እንደተባለ አንዳሽ ነገር አልቀረችም። ሁሉም ተፈጽማለች። አንልታ ጨጨባችሁ ለጌታ ክብር ከዚህ በላይ ከፍ ይበርስኪ። እና ለዚህ ነው ይህን ሰው እግዚአብሔር ሲሰጠን ያለ ምክንያት አይደለም። ክብር ለኢየሱስ ይሁን እስቲ ደግማችሁ እግዚአብሔርን ባርኩት እና ይሄ ነው በውስጤ ላይ ያስኩት ጌታ ዘመናችሁን ይባርክ ተባረኩልኝ ሃሌሉያ አንተ ዛሬም ጌታ አረሰም ስለአንተ ጌታ ይባረክ አሜን አንዳንድ በትንሽ ቦታ እንኳን በየመንግስት መስረብት የሚሰሩ ሰዎች ጌታ ምንም ቢያደርግም በሕዝብ ፊት ቆሞ ጌታ አደረገ ብሎ ለመናገር አሳፈረኝ ይላሉ። አንተ ያለበት ፖዚሽን ትልቅ ቢሆንም ትልቅ ያደረገ አምላክን አንተ ያረሳም። ደስ ያለ ከሩብ አገር መተዚያውን ተመሰክራለና ስላንተ ጌታ ይባረክ። ማይቢ ማን ያቀር በየጣቢያ በየማርሚያ በልዩ ልዩ ሁኔታ ውስጥ ታስሮ ኤን ቲቪ የሚያይ ሰዎችም አሉ። ደሞ ከተለው ልጅ ታስሮ ባል ታስሮ ዮኒሶ ታስሮ በሐዘን በየቤት ሆኖ ያዩ ያሉ ሰዎች አሉና ማይቢ እግዚአብሔር ጣልቃ እንደሚገባ አዋጅ እንደሚሽር ምንም ማን ከማን ጋር በመካከረ እግዚአብሔር ባንተ ላይ አድርጓልና ማይቢ ቤት ሆኖ ላሉ ሰዎች ይኩን ታስሮ ላሉ ሰዎች ምትለው ጉዳይ ካለ እኔ ማስተላልፈው ለነዚህ ሰዎች
እግዚአብሔርን ብቻ መያዝ ነው በእምነት ማለት ዋናው ምክንያቱም እስር ቤት ውስጥ ብዙ ነገር አለ አቃለሁ አንድ አመት ከስምንት ወር እንደታሰርኩት ምን ምን ውስጥ ላይ እንዳለ አቃለሁ ግን እግዚአብሔርን ስም ስሙን ብቻ ጠርቶ ማንንም ሰው እንደማያፍር አምስት አመት ፍርደኛም ይሁን እድሜልክም የተፈረደ ይሁን ብቻ እግዚአብሔርን ከያዘ ከዛው ዜሮ እግዚአብሔር ይሄን ነገር ዜሮ እንደሚያደርግ ማመን አለ እኛ አልተፈረድነው ሰዎች አይደለም የተፈረዱትም ጭምር 25 አመት 30 አመት በተለያዩ ግፍ የተፈረዱ እስር ቤት ውስጥ እድሜያቸውን እንጨርሳለን ብለው የሚጠብቁ ሰዎች አሉ መጀመሪያ ከዛ ነገር ነፃ ወጥቶ ከእስር ይሄ አመት ያልቃል ይሄ 5 አመት ያልቃል 6 አመት ያልቃል 30 አመት ያልቃል ብሎ እሱን ብቻ ከማሰብ ይልቅ እግዚአብሔርን በእምነት መያዝ ነው ከዛ ባለ እግዚአብሔር እንዴት አርጎ ይሄን ነገር ዜሮ አርጎ እነሱ እንደሚያጣ እኔ በውስጤ አምናለሁ በዚህ ቢያምኑ ከዚህ ነገር ሁሉ ዜሮ ወጥቶ እንደሚወጣ አምናለሁ ብዙዎች ወጥቶ አይቻለሁ ብዙዎች ወጥቶ ስላየው ነው ከኔ ጋር እየጸለዩ እዛ እስር ቤት ውስጥ እየጸለይን አብረን እየጸለይን 25 አመት 30 አመት የሆኑ ሰዎች እየጸለይን እግዚአብሔር ተናግሮ የወጡ ሰዎችን አይቻለሁ ማለት በእነሱ ላይ ተፈረደውን ፍርድ ብቻ ከመቁጠር ይልቅ እዛ ውስጥ ሆኖ እግዚአብሔርን መጸለይ ሁሉ ጊዜ መልካም መልካም ነገር ሲኖር እግዚአብሔርን መጸለይ ያስፈልግም ክፉ ውስጥም ሆኖ እግዚአብሔርን መጸለይ ስለሚያስፈልግ እግዚአብሔር ስለሚሰራ ነው ይሄ ነው ለነዚህ ሰዎች መልእክት ማስተላልፎ አመሰግናለሁ